እውነት ላችኋለሁ ሴቶች ኮልዶአቸው ወገን ከመጥምቁ ዮሐንስ የሚበልጥ አልተነሳ የማቴዎስ ወንጌል ምዕራፍ 11 ከቁጥር 11 በዘመነ ስጋዊ ንጉስ ሄሮድስ ሲሞት 3ቱ ልጆቹ ሄሮድስ ፊሊጶስ ዳግማዊ አርኬላዎስና ሄሮድስ አንቲፓስ መንግስቱን ለሶስት ተካፈሉት። ሄሮድስ ፊሊጶስ ቀዳማዊ ሄሮዲያዳ የምትባል ሚስትና ሰለሞን የምትባል ልጅ ነበሩት። ይቺ ሄሮድስ ባሏን ትታ መጣ በገሊላ ገዢ የነበረውን የባሏን ወንድም ሄሮድስ አንቲፓስን አገባች። በዚህ ጊዜ መጥምቁ ዮሐንስ የወንድምህን የፊሊጶስን ሚስት ማግባት አይገባህም ይላል በድፍረት ይገስጸው ነበር። በዚህ ምክንያት አስይዞ ወደ እስር ቤት አስገባው። ሊገለው ቢፈልግም ህዝቡ እንደ ነብይ ይመለከተው ነበርና ተቃውሞ እንዳይነሳበት ፈርቶ ተው። የማቴዎስ ወንጌል ምዕራፍ 14 ከቁጥር 4 ቅዱስ ዮሐንስ በእስር ቤት ሳለ ጌታ በርሱ እጅ ከተጠመቀና 40 ማልትና 40 ሌሊት ከጾመ በኋላ በማድረግ ላይ ያለውን ነገር ትምርቱን ታምራቱን በሰማ ጊዜ ደቀ መዛሙርቱን አማካይነት ወደ ጌታችን መልእክት ላከ። እንዲህ ሲል የሚመጣው አንተነ ወይስ ተስፋ የምናደርገው ሌላ አለ? ጌታችንም መድኃኒታችን ኢየሱስ ክርስቶስ መልሶ እንዲህ በማለት በሚስጥራዊ ዘይቤ አውንታ መልስ ላከለት። ይዳቹ ያያቹትና የሰማቹት ለዮሐንስ ነገሩት። ውሮች ያሉ አንካሶችም ይሄዳሉ፣ ለምጻሞችም ይነጻሉ፣ ደንቆሮችም ይሰማሉ፣ ሙታንም ይነሳሉ፣ ለድሆችም ወንጌል ይሰበካል። በእኔም የማይሰናከል ብዙ ነው። ማቴዎስ ወንጌል ምዕራፍ 11 ከቁጥር 3 መልእክተኞቹ ከሄዱ በኋላ ጌታ አብረውት ለነበሩት ህዝቦች ቅዱስ ዮሐንስን እውነት ላችኋለሁ ሴቶች ኮልዶአቸው ወገን ከመጥምቁ ዮሐንስ የሚበልጥ አልተነሳም እያለ አመስግኖታል። ቅዱስ ዮሐንስ ታስሮ ከጳጉሜ 2 ቀን እስከ መስከረም 2 ቀን በእስር ቤት ቆየ። ያሳሰረው ሄሮድስ አንቲፓስ መስከረም 2 ቀን የልደት በዓሉን ያከብር ነበር። በዚህ ዕለት የሆነውን ነገር ቅዱስ ማቴዎስ በወንጌሉ በምዕራፍ 14 እንደሚከተለው አስፍሮታል። የሄሮድስም ልደቱ ቀን በሆነ ጊዜ የሄሮዲያዳ ልጅ ሰሎሜ በመካከላቸው ዘፈነችለት፣ ሄሮድስም ደስ አሰኘችው። ስለዚህ የምትለምነውን ሁሉ ሊሰጣት ማለላት። እርሷ ግን አስቀድማ በእናቷ ዘንድ አውቃ ነበርና የመጥምቁ ዮሐንስን ራስ በወጭት ስጠኝ አለችው። ወጭት እንደ ጎድጓዳ ሳህን ያለ ዕቃ ነው። ንጉሡም አዘነ። ነገር ግን ስለ መሐላው አብረውት በማድ ተቀምጠው ስላሉ ሰዎች ዮሐንስ ራስ ቆርጠው ይሰጧቸው ዘንድ አዘዘ። ልኮም በግዛት በእስር ቤት ሳለ ዮሐንስን ራስ አስቆረጠው፣ ራሱንም በወጭት አስቀመጠው። ለዚያች ብላቴና ሰጣት። እርሷም ወስዳ ለእናቷ ሰጠች። ደቀ መዛሙርቱም መጡ፣ በድኑንም ወስደው ቀበሩት። መጥተውም ለጌታችን ለኢየሱስ ክርስቶስ ነገሩት። የማቴዎስ ወንጌል ምዕራፍ 14 ከቁጥር 3 እስከ 12 የመጀመሪያ ባሏን ሄሮድስን ፊሊጶስን ትታ
የባሏን ወንድም ያገባችው ሄሮዲያዳ የወንድምህን ሚስት ልታገባ አይገባህም በሚለው በቅዱስ ዮሐንስ ግሳጼ ተበሳጭ ስለነበረ የምታጠቃበትን መንገድ ሁልጊዜ ተፈልግ ስለነበረ ለልጇ ለሰሎሜ እንዲያለ ምክር መከራ የቅዱስ ዮሐንስን አንገት እንዲቆረጥ አደረገች። ሄሮድስ አንድ ጊዜ በሰዎች ፊት ቃል ስለገባ እንጂ በውሳኔው ደስተኛ አልነበረም። አዝኗል። ምክንያቱም ሁለት ነው። የመጀመሪያው አስቀድመን እንደተጠቀሰው ህዝቡ ቅዱስ ዮሐንስን ይወዱትና ይቀበሉት ስለነበረ እንዳይቃወሙ ፈርቶ ነው። ሁለተኛው የቅዱስ ዮሐንስ ህይወትና ትምህርት ያስተዋለ ሲሄድ ቅዱስ ዮሐንስ በእውነትም ከእግዚአብሔር ዘንድ የተላከ መሆኑን ስላወቀ ነው። ይህም ቅዱስ ዮሐንስ አንገቱን ካስቆረጠ በኋላ ያደርጋቸው የነበሩትን ታምራት በሰማ ጊዜ ይህ መጥምቁ ዮሐንስ ነው፣ እርሱ ከሙታን ተለይቶ ተነስተዋል፣ ስለዚህ በርሱ ታምራት ያደርጋል በማለቱ ይታወቃል። የማቴዎስ ወንጌል ምዕራፍ 14 ከቁጥር 2 በማይዶት ዮርዳኖስ። የመስከረም ሁለት ስንክሳር በዚህ ላይ ተጨማሪ አስደናቂ ነገር ይናገራል። በዚያ ቀን የቅዱስ ዮሐንስ ራስ ከሄሮዲያዳ እጆቿ ላይ ወደ አየር ስለበረረች ታላቅ ድንጋጤ ሆነ። ደግሞም ሄሮድስ ሆይ የወንድምህን ሚስት ልታገባ አይገባህም እያለች በመጮ ዘልፏለች። ስንክሳር ዘወርሃ መስከረም። ነቢዩ ሚክያስ ስለ ቅዱስ ዮሐንስ መምጣትና መንገድ ጠራጊነት ሲናገር እንዲህ ብሎ ነበረ። እነሆ ታላቁና የምታስፈራው የእግዚአብሔር ቀን ስትመጣ ትስቢያዊውን ኤልያስን እልክላችኋለሁ። እርሱ የአባታችን ልብ ወደ ልጆች የልጆችንም ልብ ወደ አባቶች ይመልሳል። ሚልኪያስ ምዕራፍ 4 ከቁጥር 3 እስከ 6። መልአኩ ቅዱስ ገብርኤልም የቅዱስ ዮሐንስን መወደድ ለአባቱ ለዘካርያስ በቤተ መቅደስ ሲያበስረው እንዲህ ብሎ ነበረ። እርሱም የአባቶችን ልብ ወደ ልጆች የካህዲያንንም ልብ ወደ ጻድቃን ዕውቀት ይመልስ ዘንድ ሕዝቡንም ለእግዚአብሔር የተዘጋጀ ያደርግ ዘንድ በኤልያስ መንፈስና ኃይል በፊቱ ይሄዳል። ሉቃስ ምዕራፍ 1 ከቁጥር 17። በዚህ ምክንያት ሕዝቡ ከመሲህ መምጣት በፊት የኤልያስን መምጣት ይጠብቁ ነበረ። ለምሳሌ ጌታችንን ደቀ መዛሙርቱ ጻፎችና ኤልያስ አስቀድሞ ይመጣ ዘንድ አለው ለምን ይላሉ ብለው ጠይቀውት ነበረ። በማቴዎስ ወንጌል ምዕራፍ 17 ከቁጥር 10 ጌታችንም ኤልያስ ይመጣል ተብሎ የተነገረ ስለ መጥምቁ ዮሐንስ መሆኑን እንዳስረዳቸው እነሱም እንደተረዱ ቅዱስ ማቴዎስ ይናገራል። ጌታችን ኢየሱስ ክርስቶስ መልሶ እንዲያላቸው አሁን ኤልያስ አስቀድሞ ይመጣል ሁሉንም ያቀናል። ነገር ግን እላችኋለሁ ኤልያስ ፈጽሞ መጥቷል፣ የወደዱትንም ሁሉ በእርሱ ላይ ያደረጉት እንጂ አላወቁትም። ከዚህም በኋላ ደቀ መዛሙርቱ ስለ መጥምቁ ዮሐንስ እንደነገራቸው አወቁ። የማቴዎስ ወንጌል ምዕራፍ 17 ከቁጥር 11 እስከ 13። አንድ ታላቅና ታዋቂ ሰው በኋላ የሚነሱ ደጋግ ሰዎችን በዚያ በኋላ በታላቁ ሰው ስም መጥራት በትንቢቶች ውስጥ የተለመደ ነው። ለምሳሌ ቅዱስ ዳዊት እስራኤላውያንን የሚወዱትና ትልቅ ቦታ የሚሰጡት ንጉሳቸው ነው። ቅዱስ ዳዊት ካለፈ በኋላ እግዚአብሔር ደጋግ ነገስታትን እንደሚያስነሳላቸው ለእስራኤል ተስፋ ሲሰጥ ዳዊትን አስነሳላችኋለሁ ይላቸው ነበር። ባሪያዬም ዳዊት በላያችሁ ላይ ንጉስ ይሆናል፣ ለሁሉም አንድ እረኛ ይሆንላችኋል እና ለአምላካችሁ ለእግዚአብሔርም ለማስነሳላቸው ለንጉሳቸው ለዳዊትም ይገዛሉ እንደተባለው አሁንም የተደረገው ይህ ነው። አይሁድ ኤልያስን በጣም ይወዱትና ያከብሩት ነበር። አሁንም ድረስ ያሉ አይሁዳውያን የፋሲካን በዓል በሚያከብሩበት ዕለት ለማዕድ ሲቀመጡ ለኤልያስ ብለው አንድ ቦታ ይተዋሉ። የወይን ጠጅ የተሞላ ብርጭቆም ያስቀምጣሉ። የቅዱስ ዮሐንስ መጥምቅ መምጣት ኤልያስ ይመጣል ተብሎ የተነገረው ለዚህ ነው። እንደ ኤልያስ ያለ የኤልያስን አይነት ሥራ የሚሠራ ነቢይ ይመጣል ማለት ነው። ቅዱስ ገብርኤልም ለካህኑ ለዘካርያስ የተናገረው ይህንኑ የሚያመለክት ነው። በኤልያስ መንፈስና ኃይል በፊቱ ይሄዳል። ሕዝቅኤል ምዕራፍ 36 እስከ 44። ቅዱስ ዮሐንስ ዛሬ እኛን እግዚአብሔር ለወዳጆቹ በሰጠው ቃል ኪዳን መሠረት በጸሎቱ ከእግዚአብሔር ያማልድናል። ቤተ ክርስቲያንም ዘውትር ሰአል ለነ ዮሐንስ ዮሐንስ ሆይ ለምንልን ትላለች። በእንተ ዮሐንስ መጥምቅ መሐረነ ስለ ዮሐንስ ስትል ማረን እያለች ትጸልያለች። እኛም ገድሉንና መልኩን በመጸለይ መታሰቢያው በሚደረግበት ጊዜም በስሙ ዝክር በመዘከር ቸርነት በማድረግ በረከትን ለማግኘት ልንተጋ ይገባል። ሰኔ
የቅዱስ ዮሐንስ ጸሎትና በረከቱ ይደርብን አማላጅነቱ ይደረግልን ወስብሐት ለእግዚአብሔር።